ከተጀመረ አመታትን ያስቆጠረው በኤቲኤም ማሽን ገንዘብ የመቀበል አገልግሎት የሰዎችን እንግልትና ጊዜ ለመቆጠብ ተመራጭ የሆነ ቢመጣም አሁንም በሚፈለገው ደረጃ በተቀላጠፈ መልኩ እየሰራ ነው ማለት አይቻለም። ሰዎች ዛሬም ብራቸው እየተቆረጠ ሲቀርባቸው እሱንም ለማስመለስ በ15 ቀናት የሚበልጥ ጊዜ እንደሚጠብቁ እንዲሁም ደግሞ ማሽኖቹ እንደታሰበው 24 ሰዓትና 7 ቀናት አለመስራታቸውን በመጥቀስ ሲያማርሩ ይሰማል። ከዚህ ቀደም የነኑ የኤቲኤሞች በተገቢው መልኩ አገልግሎት አለመስጠት መነሻ አድርገን ተገልጋዩ የተሰማውን ቅሬታ በዚሁ በአዲስ ነገር አስመልክተናችሁ እንደነበር የሚታወስ ነው። በዛሬው ጥንቅራችን ደግሞ ለመሆኑ የችግሩ መነሻ ምንድነው? ክፍተትና መፍትሄውስ ከማን ነው? የሚሉትን ጥያቄዎች መነሻ በማድረግ ባለሙያዎችን አናግረን አንድ ጥንቅር አሰናድተናል። ረዴት ሸቱነች አዘጋጀችው። ካርድ ስትከቺ ኤሌክትሪክ በመሐከል ይቋረጣል። ያ ሲቋረጥ ምን ነው ያደርጋል? በቃ ኪት ይቆማል። ያ ሲቆም ጠብቁ ብሎ ይጽፍልሻል። ሁሉ ነገር ማኑዋል አለ እዛ ላይ። ትንሽ ቆሜ ስጠብቃለሁ ድጋሚ ምን ያደርጋል? በፊት የጠየቁትን 2000 ብር ደግሞ ይመታል። የሆነ ወቅት ላይ ሊስታሞብኝ ማታ ላይ ተጠቅሜ ከሌሊቱ 4 ሰዓት አካባቢ ይመስለኛል አልመለሰልኝም። ብር ማግኘት አልቻልኩም። ጠዋት ላይ ሄጄ ነው ሰራተኞቹ ጋር እንትን ብዬ ከሁለት ሰዓት በኋላ ማውጣት የቻልኩት። አሁን እንደዚህ ነገሮች ይገጥማሉ፣ እውነት ነው። ከላይ የሰማችኋቸው ከዚህ ቀደም ከኤቲኤም አገልግሎት ጋር በተያያዘ ያቀረብንላችሁ የዜጎችን አስተያየት ነው። ከላይ ከሰማችኋቸው በተጨማሪ ከባንክ ደጃፎች ጀምሮ በተለያዩ ቦታዎች ላይ የተቀመጡ የኤቲኤም ማሽኖች የሰዎችን ካርድ ወስዶ በማስቀረት በመብራት ብሎም በሲስተም መቋረጥ እንዲሁም በመሰል ምክንያቶች ዜጎችን ላልተፈለገ እንግልት እየዳረጉ ይገኛሉ። ይህንኑ መነሻ በማድረግ ስለ ጉዳዩ አነጋገርናቸው የአዲስ አበባ ዩኒቨርሲቲ የኢንፎርሜሽን ሳይንስ ትምህርት ክፍል ረዳት ፕሮፌሰር የሆኑት መምህር ወንደሰን ሙሉጌታ የኤቲኤም ማሽኖች መኖር አንድ ባንክ ቅርንጫፍ ለመክፈት የሚያወጣውን ወጪ እንደሚቀንስለትና ተገልጋዩን በቀላሉ የባንክ አገልግሎትን እንዲያገኝ የሚያስችል ተመራጭ ቴክኖሎጂ መሆኑን ገልጸው የሚያጋጥሙ ችግሮች ምክንያት ግን የባንክ ቁጥጥር ማነስ ነው ብለዋል። እኔ የክትትል ነው ምለው ለምንድን ነው? ያው ያጋጥመናል ሁላችንም። አንድ ኤቲኤም ማሽን አንድ ባንክ ከተከለ ልክ እንደ ብራንች ሙሉ ሰርቪስ እንዲሰጥ ሊከታተለው ይገባል። ጥሩ ነገር ምን አለው? ሶፍትዌር ስላለው ውስጡ ሶፍትዌሩ የኤቲኤሙን የማሽኑን ባህሪ በደንብ አድርጎ በየጊዜው ለባንኮቹ ይሰጣል። ለምሳሌ የቴክኒክ ችግር ገጥሞታል ወይ፣ ካርድ ወስዶ አስቀርቷል ወይ፣ ብር ለማውጣት ብሎ በተለያየ ቴክኒካል ችግር ምክንያት ሳይሳካለት ቀርቷል። ይሄ ኮመን ነው፣ ብዙ ቦታዎች አሉ። ነገር ግን ያንን መረጃ ወዲያው ወስዶ አክሽን መውሰድ መቻል የግድ ያስፈልጋል። ባንኮች ይሄን ለብቻ የሚሰሩበትን የስራ ሂደት ወይንም የአካሄድ ፖሊሲ ሊኖራቸው የግድ ይላል። ስለዚህ የተሟላ አቅም እንዲኖረው በኤሌክትሪክ በኮኔክሽን ወይንም በኢንተርኔት እንዲሁም በውስጥ በሚፈልጋቸው የገንዘብ መጠን ሊሆን ይችላል፣ የሶፍትዌሩ ጊዜ ወቅታዊ መሆን ሊሆን ይችላል። እነዚህም በሙሉ አብረው ሊያዩ የግድ ያስፈልጋል። አንድ የኤቲኤም ማሽን ያዘዙትን ሙሉ ብር ቆርጦ በሚያስቀርበት ጊዜ መፍትሄ ለመስጠት እስከ 15 ቀን የሚያደርስ ጊዜ ተገልጋዮችን የሚያስጠብቁ ባንኮች እንዳሉ የደረሱ መረጃዎች ያመለክታሉ። በዚህ የተነሳም ዜጎች ላልተፈለገ እንግልት ከመዳረጋቸው ባለፈ ኢኮኖሚ መቃወስም እንደሚገጥማቸው ነው የሚናገሩት። ለዚህ መፍትሄው ደግሞ ባንኩና ማሽኑ የሚለዋወጡትን መረጃ መነሻ በማድረግ ባንኮች የተቆረጠ ገንዘብ በፍጥነት ለተገልጋዩ ተመላሽ እንዲሆን ማድረግ በሚያስችል ደረጃ የኤቲኤም ሙን ሶፍትዌር ማበጀት እንደሚችሉ ነው ባለሙያው የሚያብራሩት። አንድ ሰው ገንዘቡን ሊያወጣ ብሎ በኤቲኤሙ ችግር ምክንያት ባለመውጣቱ ተጨማሪ ጫና እንዲመጣበት ካደረግን ሰዎች ቴክኖሎጂን ያለመቀበልን ባህሪ እንዲያዳብሩ እናደርጋለን እና በዋነኝነት የሚያስፈልገው እንዲህ ሲሆን ለካስተመሩ ወዲያው ኮሚኒኬት ማድረግ። ለምሳሌ ይህን ያህል ብር ልታወጣ ነበር፣ ፌል አድርጓል፣ መልሼዋለሁ። ካልሆነ ደግሞ እንዳልነው ሳምንት ሁለት ሳምንት ሳይሆን በተወሰኑ ደቂቃዎች ወይም ሰዓታት ውስጥ የሚመልስበትን ሲስተም ሶፍትዌር ስለሆነ ይሄ ነገር ይቻላል። ነገር ግን እንዳልኩት የአሰራር ስርዓትን መዘርጋት፣ መከታተልና ለካስተመሩ መረጃው በአግባቡ መስጠት። ታዲያ ለዚህ የኤቲኤም አገልግሎት ችግር መፍትሄው ምን ይሆን ስንልም ጠይቀናል። ካስተመሩ ባንኩን በትክክል ሼፕ ያደርገዋል። በራቀ ቁጥር ባንኩ የተሻለ ሰርቪስ ለመስጠት ይሞክራል። እንደው እንደ ህግ አውጥተን አንድ ኤቲኤም እምቢ ካለ በአንድ ቀን ውስጥ ባንኩ መመለስ አለበት ብንል ለትግበራ በጣም ከባድ ይሆናል። ምክንያቱም ብዙ ሶስተኛ ወገን ላይ የሚሳበቡ ምክንያቶች ሊኖሩን ስለሚችል መጀመሪያው ሲስተም አቬሊቢሊቲ ላይ መስራት
ኤቲኤሞቻቸውን ፎሎ ማድረግ ይኖርባቸዋል። የኔትወርክ መቆራረጥና የፓወር ላይ ያው እነዚህንም አማራጮችን መጠቀም ሪደንደንት ኔትወርክ ኮኔክሽኖችን መጠቀም ያው እንደ ኃላፊነት ይኖርባቸዋል ባንኮች። ያው ቀደም እንደነገርኩሽ ካረንትሊ ኢትዮጵያ ውስጥ ያሉት ኤቲኤሞች የአንደኛው ዲጂታል ቻናል ሆኖ ኤቲኤሞቹ በቂ ናቸው እነት ለመናገር ህብረተሰባችንን ለማስተናገድ ናሽናል ባንክ እዚ ላይ ክራይቴሪያ አስቀምጦ አትሊስት አቬላቢሊቲያቸው በዚህ ሌቭል ኢንሹር ማድረግ ይኖርባቸዋል። በኤቲኤም ማሽኑ ተደጋጋሚ ችግር ስማቸው የሚነሱ ባንኮች የመኖራቸውን ያክል ቴክኖሎጂ ዘመኑን የዋጀ በማድረግ ለደንበኞች አዳዲስ አገልግሎቶችን እያቀረቡ የሚገኙ ባንኮችም አልጠፉ። ከነዚህ ባንኮች መካከል አንዱ የሆነው አቢሲኒያ ባንክም እያሳደገ የመጣው ኤቲኤም አገልግሎቱ ብር ከመውጣት ባለፈ ብር የማስገባት፣ የውጭ ምንዛሬ የማከናወን፣ ካሽ የመመንዘርና ያለ ካርድ ብር የማውጣት አገልግሎቶቹ ይጠቀሳሉ። ለዚህም ይጠቅም እንደሆነ ብለን ለምዱ እንዲያጋራን ጠይቀናል። የሎካል ላንጉጆችን በአራት ቋንቋ አምስት ቋንቋ ድረስ ማስተናገድ ይችላል። የኢንተርናሽናል ላንጉጆችንም እንደዚሁ በአራት ቋንቋ እንዲጠቀም ተደርጓል። በኤቲኤም ተጠቅመሽ ያለ ካርድ የካርድለስ ትራንዛክሽን በመፈጸም የካዋሌትሽ ላይ ብር ወጪ ማድረግ ትችያለሽ ማለት ነው። የአቢሲኒያ ኤቲኤሞችን በመጠቀም ጤና ወይ በእድሜ ምክንያት ኤቲኤም መጠቀም የማይችሉትን እኛ እንደ ስቴፕ በመቅረብ እነሱም ተጠቃሚ እንዲሆኑ ለአይነ ስውራን የሚሆን የኤቲኤም አገልግሎት በድምጽ የታገዘ የኤቲኤም አገልግሎት እንዲጠቀሙ የማስቻል ነው። በኢትዮጵያ ወደ 20 የሚጠጉ የንግድ ባንኮች በስራ ላይ ያሉ ሲሆን በእነዚህ ስር በሺዎች የሚቆጠሩ የኤቲኤም ማሽኖች አገልግሎት እየሰጡ ይገኛሉ ተብሎ ይታመናል። ከፍተኛውን ቁጥር የሚይዘውና ይህንኑ የኤቲኤም አገልግሎት በተመለከተ በተደጋጋሚ ቅሬታዎች የሚቀርቡበት ባንክ ደግሞ የኢትዮጵያ ንግድ ባንክ ሲሆን ባንኩ ስለ ኤቲኤም አገልግሎቱ አሰጣጥም ሆነ ስለሚነሱበት ቅሬታዎች ሐሳቡን እንዲያካፍል በመፈለግ የሚመለከተውን ብንጠይቅም ለጊዜው መረጃውን ማግኘት አልቻለም።